እሺ ጤና ይስጥልኝ እንዴት ናችሁ ተማሪዎች? ደነቃ ሹሩ እባላለሁ ከቦዩ አካዳሚክስ። ዛሬ ዩኒት 3 የ10ኛ ክፍል ፊዚክስ ዩኒት 3 እንማራለን። ከዩኒት 3 የመጀመሪያ ፖርሽን ስለ ኤሌክትሪክ ካረንት ነው የሚያወራው። ኤሌክትሪክ ካረንት ምንድነው? ኤሌክትሪሲቲስ ምንድነው? ኤሌክትሪክ ካረንትን ምንድነው ፍሎ እንዲያደርግ የሚያደርገው የሚሉ ነገሮችን እንመለከታለን። ኤሌክትሪክ ካረንት እንደምታውቁት it is defined as the rate of flow of an electric charge። ስለዚህ ኤሌክትሪክ ካረንት የምንለው ነገር ምንድነው? it is the rate of flow of electric charge። ቻርጅ per unit time ፍሎ የሚያደርግበትን ኳንቲቲ ነው ኤሌክትሪክ ካረንት ብለን የምንጠራው። እንደምታውቁት ሜጀር የምናደርገው በአምፔር ነው። በአምፔር ኤ ያው ሲምቦሉ ኤ ነው። በአምፔር ሜጀር እናደርጋለን። ያው one of the basic fundamental physical quantity የምንላት ነች እቺ ካረንት። one of the basic or fundamental physical quantity ናት ማለት ነው። if a charge flow at a rate of I in a time of t then the charge flow q ያው ቻርጅ ፍሎውን q ብለን ነው የምንወስደው ቻርጅን ማለት ነው is equal to I ይሆናል ማለት ነው። I times t. This is measured using ampere s ነው ampere times second ነው which is equal to coulomb. That means q is equal to it. ያው ማለት ቻርጅ flow in a particular circuit is equal to current. Charge flow per unit times time, the time at which the charge flow ነው ማለት ነው የሚሆነው። ለምሳሌ find the amount of charge flow when 3 ampere current is flowing for 3 seconds ይላል። So what is the amount of current and what is the amount of charge flow? ስለዚህ ቻርጅ ፍሎ ምን ያህል ይሆናል ነው 3 ampere current I is equal to 3 ampere እና t is equal to 3 second። ለ3 ሰከንድ ያህል 3 አምፔር የሚሰጥ ካረንት ፍሎ ቢያደርግ ቻርጅ ምን ያህል ይሆናል ማለት የሚል ጥያቄ ነው ያለው። ስለዚህ we know charge is equal to it ነው። I is equal to ስንት ነው? 3 አምፔር times 3 second which is equal to 9 አምፔር second ነው which is equal to 9 ኮሎምብ ነው ማለት ነው። ስለዚህ በእግረ መንገዳችን ታይም ሜጀር የምናደርገው በሰከንድ ነው ይታወቃል። ካረንት ሜጀር የምናደርገው በአምፔር ነው። ቻርጅ ሜጀር የምናደርገው ምንድነው? በኮሎምብ ነው ማለት ነው። ኮሎምብ is the SI unit of charge flow the SI unit of charge። ኦኬ እዚህ ጋር ደግሞ ሌላ ምንድነው? how long will it take for a current of 5 ampere taken to pass 100 coulomb charge። ስለዚህ 100 ኮሎምብ ቻርጅን ፓዝ ለማድረግ በሰርኪዩቱ ሲስተም ላይ ፓዝ ለማድረግ 100 ኮሎምብ ቻርጅን በሰርኪዩቱ ለማሳለፍ when it is flowing at the rate of 5 ampere how long will it take? ምን ያህል ይወስዳል? we know that q is equal to it። አሁን የጠየቅነው how long ካለ ማን ነው እየጠየቃለው ማለት t ነው። ስለዚህ t is equal to q over i ይሆናል ማለት ነው። so q 100 over i 5 ሲሆን is equal to 20 ይሆናል። 20 ኮሎምብ per ampere is second ይሆናል ማለት ነው። 20 ሰከንድ ይፈጃል። ያው ይሄ ኢንትሮዳክሽን ነው። ሌላ ሁለተኛ what is charge that flows። አሁን ቤዚክ ነገር እዚህ ጋር ነው ያለው። የቻርጅ ፍሎ እያደረገ ነው አለን አይደል? ቻርጅ ፍሎ እያደረገ ነው አለን። ስለዚህ ፍሎ የሚያደርገው ቻርጅ ከየት የሚመጣ ነው? ወይም ይህ ቻርጅ ምንድን ነው? you know that flowing charge carries an electron ኤሌክትሮኖችን ይዞ ነው ቻርጅ ፍሎ የሚያደርገው ማለት ነው እንደምታውቁት። ስለዚህ አሁን ይሄ ፍሎ የሚያደርገው ቻርጅ የሚመጣው ከየት ነው ማለት ነው? አውተር ሞስት ሼል ኤሌክትሮን ኦፍ ኮንዳክቲቭ ኤሌሜንቶች የሚያመጡት ነገር ነው። ኮንዳክቲቭ የሚለው ነገር እዚህ ጋር ለምንድን ነው ያስፈልገው? ናን ኮንዳክቲቭ ኤሌሜንቶችም ስላሉ ነው ማለት ነው። ናን ኮንዳክቲቭ ኤሌሜንቶች እነማን ናቸው? they are said to be insulators ኢንሱሌት የሚያደርጉ ኤሌሜንቶች አሉን። ግን ኮንዳክቲቭ ኤሌሜንቶች ላይ አውተር ሞስት ሼላቸው ላይ ያለ ኤሌክትሮን ለምሳሌ ይሄ ኒውክሌስ ከሆነ በኒውክሌስ ዙሪያ ኤሌክትሮኖች ይቀመጣሉ። እንደዚህ ይቀመጣሉ ኤሌክትሮኖች like this እንደዚህ ይቀመጣሉ። 1 2 3 4 5 6 7 8 ከተቀመጠ በኋላ ለምሳሌ እዚህ ጋር እቺ ሶዲየም ቢትሆን አንድ ኤሌክትሮን አውተር ሞስት ሼሏ ላይ አንድ ኤሌክትሮን ተቀመጠች ማለት ነው። እቺ አውተር ሞስት ሼል ላይ ያለች ኤሌክትሮን ፍሪ ኤሌክትሮን ነች፣ free to move። ስለዚህ this free to move electrons are the source of electric charge
ስለዚህ ኤሌክትሪክ ቻርጅ ፍሎ የሚያደርገው በዛ ነው ማለት ነው። when outermost shell of electrons are less than 4 ከአራት በታች ከሆነ ያው ነምበር ኦፍ ኤሌክትሮንን አንድ less than or equal to number of electron less than 4 ነው ማለት ነው። ከአራት በታች ስለዚህ 1 2 3 እዚህ ጋር የሚቀመጡ አንድ ሲሆን ሁለት ሲሆኑና ሶስት ሲሆኑ ምን ይፈጠራል ማለት ነው? we get the elements are conductors conductive ኤሌመንቶችን እናገኛለን ማለት ነው። equal to 4 ሲሆን ደግሞ the elements are said to be semiconductors ለምሳሌ ሲሊከን የምንለው ካርበን እነዚህ ኤሌመንቶች ያው ሴሚ ኮንዳክተርስ ያው ሜታሊዮድስ ብለን የምንጠራቸው ናቸው ማለት ነው። እነዚህ ሴሚ ኮንዳክተርስ ናቸው። ኮንዳክቲቪቲ ነን ኮንዳክቲቪቲ ሁለቱንም ነገር አማክለው የያዙ ኤሌክትሮኖች ኤሌመንቶች ናቸው ማለት ነው። ሌላ when greater than 4 number of electron in outermost shell is greater than 4 the elements are ኢንሱሌተሮች ነን ሜታሎች የምንላቸው ማለት ነው። ስለዚህ ሶስቱም አይነት የሜታል ታይፕ ሶስት አይነት ኮንዳክቲቪቲ ባህሪ ያላቸው ነን ኮንዳክተርስ ሴሚ ኮንዳክተርስ እና ኮንዳክተርስ ብለን በሶስት እንከፍላቸዋለን ማለት ነው። ለምሳሌ እዚህ ጋር ኮፐርን ተመልከቱ። ኮፐር ሃዝ ፍሪ ኤሌክትሮን ኦፍ 1 አንድ ፍሪ ኤሌክትሮን አላት። ስለዚህ አንዲት ፍሪ ኤሌክትሮን ምን ታደርጋለች ማለት ነው? ቻርጅ ይዛ ትንቀሳቀሳለች። ለምንድን ነው? በአንድ ኤሌክትሮን ላይ የራሱን የቻለ ቻርጅ ስላለ ማለት 1.6 ታይምስ 10⁻⁹ ኮሎምብ አንድ ኤሌክትሮን የሚይዘው ነው ማለት ነው። ስለዚህ ይህን ኤሌክትሮን ቻርጅ በአንድ ኤሌክትሮን ላይ ያለ ነው ማለት። ስለዚህ እቺን ቻርጅ ይዞ የሚንቀሳቀስበት ሂደት ወይንም ይሄ ኤሌክትሮን ፍሎ የሚያደርግበት ሂደት ምን ይባላል? ኤሌክትሪካል ካረንት ፍሎ ብለን ይጠራል ማለት። ስለዚህ ይሄ ካረንት የሚመጣው ከኤሌክትሮን ፍሎ ነው ማለት ነው። ይሄን ነገር ስናወራ the electrons in copper are these electrons which flow in an electric current flows ኤሌክትሪክ ካረንት ፍሎ እያደረጋ ነው ብለን በምናወራበት ጊዜ ይሄ አውተርሞስት ሼሉ ላይ ያለው ኤሌክትሮን ነው ማለት ፍሎ እያደረጋለው። ኦኬ እቺ ኮንቬንሽናል ካረንት የምንላትን ነገር እስቲ ግልጽ ለማድረግ ያህል ትንሽ እናውራ። ኮንቬንሽናል ካረንት የምንለው ምንድነው? ኮንቬንሽናል ማለት አክቹአሊ አግሪድ እንደ ማለት ነው። በስምምነት ያለ ካረንት ማለት ኮንቬንሽናል ካረንቱ ራሱ ምንድነው? it is a flow ያው ካረንት እንደምታውቁት ፍሎ ነው። ይሄ ፍሎ ኮንቬንሽናል ዳይሬክሽኑ ምንድነው? ኮንቬንሽናል ካረንት ዳይሬክሽን የሚለውን እዚህ ጋር መጨመር እንችላለን። ኮንቬንሽናል ካረንት ዳይሬክሽን ምንድነው? ወዴት ነው ካረንት ፍሎ እያደረገ ያለው የሚለው ነገር ስንመለከት ይሄንን ሰርኪዩት የሆል ሰርኪዩቱን በዚህ ሪፕሬዘንት እናደርግ። እዚህ ጋር ፖቴንሻል ዲፈረንስ ቢኖረን ይሄ ኔጌቲቭ ሳይድ ይሄኛው ፖዚቲቭ ቢሆን የፖቴንሻል ዲፈረንሱ ማለት ወይም የሴል ባትሪ ሴል ብለን የምንጠራው በተለምዶ ድራይ ሴልን ውሰዱ። ድራይ ሴል ይሄ የድራይ ሴል ፖዚቲቭ እና ኔጌቲቭ ቢሆን ካረንት ወደዚህ ነው ፍሎ የሚያደርገው። ካረንት ኮንቬንሽናል ካረንት ወደዚህ ነው ፍሎ የሚያደርገው ነው የምንለው። ግን አክቹአሊ ኤሌክትሮንስ አር ፍሎዊንግ ዲስ ዳይሬክሽን ፍሮም ኔጌቲቭ ቱ ፖዚቲቭ ነው ኤሌክትሮኖች ፍሎ የሚያደርጉት ማለት ነው። ኤሌክትሮን ፍሎ ፍሮም ኔጌቲቭ ቱ ፖዚቲቭ ዳይሬክሽን ባት ኮንቬንሽናል ካረንት እኛ ከፖዚቲቭ ወደ ኔጌቲቭ ይሄዳል ብለን ነው የምናደርገው። this is the agreement but the flow direction of electrons is not this way they flow this direction በዚህ ዳይሬክሽን ነው ኤሌክትሮኖች ፍሎ የሚያደርጉት። እኛ ይሄንን ወይ አንቀበለው ማለት ነው። ኮንቬንሽናል ነው አክቹአሊ ተስማምተን ኢንተርናሽናሊ አግሪድ ዳይሬክሽን ኦፍ ቻርጅ ፍሎ ነው። ስለዚህ ቻርጅ ፍሎ ፖዚቲቭ ነው የምንወስደው እኛ but it is flow direction electron flow direction is this direction in the opposite way ኮንቬንሽናል ካረንት ከፖዚቲቭ ወደ ኔጌቲቭ ነው ፍሎ የሚያደርገው ብለን ስናወራ ካረንቱ አክቹአል ካረንት ግን ኤሌክትሮኑ ፍሎ የሚያደርገው ከኔጌቲቭ ወደ ፖዚቲቭ ነው ማለት ነው። ይሄን ነገር በደንብ ተመልከቱ። ስለዚህ what is the direction of conventional current? it is from positive to negative and the direction of electron is the opposite way it flows from negative to positive terminal ነው የምንለው ማለት ነው። so the direction of conventional current is from positive to negative የሚል ነገር ነው ማለት ነው። ኦኬ አንድ ጥያቄ ልጠይቃችሁ እስቲ what happens to the electron while they are flowing? ኤሌክትሮኖቹ ፍሎ ሲያደርጉ ምን ይፈጠራል? do the wire lose electron during the electronic flow? ኤሌክትሮኖቹ ፍሎ ሲያደርጉ አሁን በዚህ ላይ ለምሳሌ በዚህ ስክሪፕቶ ላይ ኤሌክትሮን አለ ብላችሁ ቢታስቡ ይሄ ኤሌክትሮን ከዚህ ወደዚህ ነው ፍሎ እያደረገ የሚሄደው ባይዘው። ስለዚህ እዚህ ጋር ያለውን ኤሌክትሮን እዚህ ጋር አታገኙትም ከጥቂት ሰዓት በኋላ you find here then you find another way። ስለዚህ በተለያየ ፖይንት ነው ማለት ነው የምታገኙት ኤሌክትሮንን። ሶ እነዚህ ኤሌክትሮኖች ምንድናቸው? የት ነው የሚኖሩት የሚለው ነገር ስትመልሱልኝ ወዴት እየሄዱ ናቸው እነዚህ ኤሌክትሮኖች? አሁን
አሁን በዚህ ለምሳሌ በዚህ ቻርጀር አሁን ይሄንን ቻርጀር ተመልከቱ። በዚህ ቻርጀር በዚህ ጫፍ አሁን ከዚህ ጫፍ ምን ይገባል? ኤሌክትሮኖች ይገባሉ። ዘን በዚህ ጫፍ ይወጡና ሄደው በስልክ ውስጥ ይገባሉ፣ ወይም በስልክን ቻርጅ የሚታደርጉ ልጆች ማለት ነው። ስለዚህ አሁን ኤሌክትሮኖቹ እዚህ ጋር የነበሩ ኤሌክትሮኖች በዚህ ገመድ ውስጥ ኤሌክትሮኖች አሉ። ስለዚህ ዌር ዜ አር ጎይንግ አሁን እዚህ ገመድ ውስጥ ያለ ኤሌክትሮን እዚህ ውስጥ ይኖራል ወይ ለዘላለም? ኖ። አሁን ይኸውላችሁ ከኤሌክትሪክ ሰርኪዩት ቻርጅ እንደ ኤሌክትሪክ ካሬንት ፍሎ ምን ይሆናል? በዚህ ኤሌክትሮኖች ይገባሉ። እነዚህ የሚገቡ ኤሌክትሮኖች ፑሽ ያደርጋሉ። በዚህ ውስጥ ያለው በዚህ ቻርጀር ውስጥ ያለው አሁን ይሄ ቻርጀር ገመድ ነው። በዚህ ገመድ ውስጥ ያሉ ኤሌክትሮኖችን ፑሽ ያደርጉታል። ፑሽ ያደርጉትና ወስደው በዚህ ጫፍ ያወጡታል ማለት ነው። ስለዚህ በዚህ ጫፍ ይወጣና ሄደው ኢት ኢዝ ስቶርድ ኢን ዘ ባትሪ በባትሪ ውስጥ ስቶርድ ይሆናል ማለት ነው ኤሌክትሮኑ። ስለዚህ ኢን ዘ ፎርም ኦፍ ቻርጅ ስቶርድ ይሆናል ማለት ነው። ስለዚህ ምንድነው ኤሌክትሮኖች ከዚህ ወጥተው ነው የሚሄዱት እዚህ ውስጥ ያሉ ኤሌክትሮኖች። ስለዚህ ይሄ ለምንድነው ታዲያ ራሱን ሳይዙን ማጣው? ኤሌክትሮኖቹ ሲወጡ ወጥተው ሲያልቁ ይሄ ቻርጀር ለምን ሳይዙን አጣም? ለምንድነው ብትሉ ኢት ኢዝ ፋይንዲንግ the same electron from the source ከሶርሱ ተመሳሳይ ኤሌክትሮን እያገኘ ነው ማለት ነው። በሌላ ወይ ደግሞ አንድ ዋየር እንደዚህ የተገናኘ ዋየር ቢሆን ደግሞ for example እንደዚህ ቢገናኙ እነዚህ ነገሮች ባትሪ ሰርኩሌሽን የሚፈጥረው ኤሌክትሮን ከዚህ መጥቶ እንደዚህ የመጣ ኤሌክትሮን ከዚህ ዞሮ መጥቶ እንደዚህ መጥቶ እዚህ ጋር እንደገና ተመልሶ ራሱ ይመጣል ማለት ሰርኩሌሽን ነው። አንዱ ሲገባ ነው ሌላ ቦታ የሚለቀው፣ ዝም ብሎ አይደለም። ስለዚህ what it makes ኤሌክትሮን ቱ ፍሎ ኢዝ ፖቴንሻል ዲፈረንስ እሱ ጋር ይመጣልን ብያቸዋለሁ። ግን ኤሌክትሮኖቹ ወጥተው በሄዱ ልክ ሌላ ኤሌክትሮን ተመልሶ ስለሚታካበት ዋይሩ ላይ ምን እንደዚህ ነው አይመጣም ማለት ነው። ኦኬ ነምበር ኦፍ ኤሌክትሮን የሚለው ነምበር ኦፍ ኤሌክትሮን ስለምለው ነገር እስቲ በአንድ ፖይንት ላይ እዩ። the number of electron passing a particular point per unit time ምን ይመስላል የሚለው ነገር እስቲ እንመለከት። ፓርቲኩላር ፖይንት አሁን ከኤክስ እስከ ዋይ ድረስ ያለውን ፖይንት ኢንዲያስ ኤሌክትሮን ነምበር ኦፍ ኤሌክትሮኖቹ ስንት ነምበር ኦፍ ኤሌክትሮኖች ያልፋሉ ይሄንን ፖይንት የሚለው ነገር እስቲ እንመልከት። ሲ ፎር ኤግዛምፕል ምንድነው የሚለን? ነምበር ኦፍ ኤሌክትሮንስ ፓሲንግ ኤ ፓርቲኩላር ፖይንት ፔር ዩኒት ታይም ምን ይመስላሉ? when current is flowing through the wire when current is flowing in the wire በዋይር ውስጥ ካረንት ካለ አንድ ፓርቲኩላር ፖይንት እቺን ፖይንት ፓስ የሚያደርጉ የኤሌክትሮኖች ብዛት ስንት ነው የሚለው ነገር እስቲ እንመልከት። ካረንቱ ዲስታንሱ ኤክስ ዋይ ብንል ዲስታንሱ ኤክስ ዋይ ቢሆን በዚህ ኤክስ ዋይ ላይ ሙቭ የሚያደርገው ኤሌክትሪክ በስፒድ ቪ ስፒዱን ቪ ስፒድ ሙቭ እያደረጋ ቢያልፍና አት ታይም ቲ በታይም ቲ ማለት ነው። ስለዚህ what is the speed of electrons? speed of electrons is equal to distance over time taken ነው። ስለዚህ what is this distance? it is xy which is equal to v times t ይሆናል ማለት ነው። this is the እዚህ ጋር ምንድነው እያለን ያለ ነው? ዲስታንሱ ከዚህ ድረስ ያለው ዲስታንስ ነው። we have taken some cut portion of the wire ይሄ cut portion ነው። ከcut portion ከx እስከ y ድረስ ያለው ዲስታንስ ወሰድን። ከዛ ከx እስከ y ድረስ ያለው ዲስታንስ በምን ያህል ሰዓት በቲ ሰዓት ከቨርድ ቢሆን ፍጥነቱ v ምን ይሆናል ማለት ነው? v is equal to x over t ይሆናል ማለት። ስለዚህ ዲስታንስ ኦቨር ታይም ቴከን ስፒድ ኦፍ ኤሌክትሮን ሶ ዲስታንሱ ምን ይሆናል ማለት ነው? ዲስታንስ ፓርቲኩላር ካልኩሌት ስናደርግ v times t ይሆናል ማለት ነው። ሌላ ምንድነው? each electron carries a charge of e coulombs። ስለዚህ እያንዳንዱ ኤሌክትሮን e coulomb of charge ወይንም EC ምንለውን ቻርጅ ይዞ ተሸክሞ ነው ይሄዳል ማለት which is actually 1.6 times 10 raised to -19 ኮሎምብ ቻርጅን ይዞ ይሄዳል ማለት አንድ ኤሌክትሮን ይሄንን ስለሚይዝ እያንዳንዱ ኤሌክትሮን ይህን አማውንት ኦፍ ኤሌክትሮን ቻርጅን ይዞ ነው ይሄዳ ያለው ማለት ነው። ሌላ what is the cross sectional area? የዚህኛው cross sectional area የዋይሩ pi r square which is equal to ኤሪያ ይሆናል pi r square ያው ሰርኩላር ስለሆነ ማለት ነው። ክሮስ ሴክሽናል ኤሪያው ሰርኩላር ነው። ስለዚህ ኤሪያ ኦፍ ዘ ዋይር ኢዝ pi r square ይሆናል። ሶ ዲስታንስን x y ብንል which is vt ብለናል። ሶ what is the volume of the wire?
at particular distance from x to y ምን ሆነ ማለት ነው? ቮሉም ኢዝ ኢኳል ቱ ኤሪያ ታይምስ ከዚህ እስከዚህ ያለው ዲስታንስ ኤች ነው አይደለ? ስለዚህ ኤችን ከዚህ እስከዚህ ያለው ዲስታንስ ብለን ከወሰድን ኤሪያ ታይምስ ቪቲ ይሆናል ማለት ነው። this is a volume in ሜትር ኪዩብ ሜጀር የምናደርገው ነው ማለት ነው። ከዛ ምንድነው የሚሆነው? as each electron carries charge e coulomb the total charge passing point 1 in t second is ምን ይሆናል መሰላችሁ? አሁን ቶታል ቻርጁ ምንድነው የሚሆነው? ቶታል ቻርጅ ኪው ኢዝ ኢኳል ቱ ቶታል ቻርጅ ኪው አሁን ስንት ኤሌክትሮን እያለፋለሁ በዚህ ፖይንት? አንድ አይደለም ያልፈው፣ ሁለት አይደለም ያልፈው፣ ሶስት አይደለም፣ ማኒ ነምበር ኦፍ ኤሌክትሮንስ አር ፓሲንግ ዲስ ፖይንት ኤቭሪ ሰከንድ። ስለዚህ ቶታል ቻርጅ ምን ይሆናል? ነምበር ኦፍ ኤሌክትሮን አለን፣ ምን ያህል ኤሌክትሮን ነው ይሄንን ፓስ እያደረገ ያለው የሚል ነገር አለ። ኤን ታይምስ ኢ ይሆናል ማለት ነው። ኤን ታይምስ ኢ። ስለዚህ ኤን ታይምስ ኢ ኤሌክትሮንስ አር ፓሲንግ፣ ኤን ኤሌክትሮንስ አር ፓሲንግ ዚስ ኤን ኤሌክትሮን ጊቭስ ኤን ታይምስ ኢ ቶታል ቻርጅ። ኤን ታይምስ ኢ ቶታል ቻርጅ አንድ ፖይንት ነው ይሄንን ይዞ እየሄዳል ማለት። ስለዚህ ይሄ ደግሞ ዚስ ዋየር ኢዝ ፉል ሙሉ ምንም ሆሎ ሴክሽን ምናምን የምንል ነገር የለም። እያንዳንዷ ፖይንት አለች ማለት ነው። እያንዳንዷ ፖይንት ላይ የሚታልፈው ኤሌክትሮኖች መጠን ደግሞ አንድ ቮሊዩም ፎርም ያደርጋል ማለት ነው። አንድ ቮሊዩም። ሶ ዚስ ቮሊዩም ዊ ሃቭ ካልኩሌትድ ኤ ቪ ቲ ብለን ካልኩሌት አድርገናል ማለት። ስለዚህ ቶታል ቻርጅ ፓሲንግ ኤ ፖይንት እቺን ፖይንት ማለት እኛ እቺ ሙሉ አንድ ቮሊዩም ካልኩሌት ብናደርግ ኤቪቲ ነው። ስለዚህ ምን ይሆናል? ኤን ኢ ኤ ቪ ቲ ይሆናል ማለት አንድ ፖይንት በአንድ ሴኮንድ እያለፈ ያለው የቻርጅ መጠን ስንት ይሆናል? ኤን ኢ ኤ ቪ ቲ ይሆናል ማለት ነው። ኦኬ ከዚህ ደግሞ መተን ዋት ኢዝ ዘ ካረንት ፍሎ ነው። ካረንት ፍሎ አይ ኢዝ ኢኳል ቱ ዩ ነው ኪ ኦቨር ቲ ነው። ሶ ኪውን እንዴት አመጣን? ኤን ኢ ኤ ቪ ቲ ስለሆነ ኤን ኢ ኤ ቪ ቲ ኦቨር ቲ ከሆነ ቲ ከቲ ጋር ሲጠፋና ካረንት ኢዝ ኢኳል ቱ ኤን ኢ ኤ ቪ ይሆናል ማለት ነው። ሶ ከዚህ አሁን ነምበር ኦፍ ኤሌክትሮን ስንት ነው የሚለውን ነገር ካልኩሌት ማድረግ እንችላለን። ስፒዱ ምንድን ነው የሚለውን ነገር ካልኩሌት ማድረግ እንችላለን። ካረንት ስለዚህ አይ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኤን ኢ ኤ ቪ ይሆናል። ዌር ኤን ኢዝ ዋት ነምበር ኦፍ ኤሌክትሮንስ ኢ ኤሌክትሮን ቻርጅ ነው። ኤሌክትሮኒክ ቻርጅ ኤ ክሮስ ሴክሽናል ኤሪያ ነው። ክሮስ ሴክሽናል ኤሪያ እቺ በኮሎምብ ነች፣ እቺ ደግሞ በሜትር ስኩዌር ነች። ኦኬ ሌላ ቪ ስፒድ ነች፣ ስፒድ ኦፍ ኤሌክትሮንስ ኢን ሜትር ፐር ሰከንድ። ስለዚህ አይ ይሄንን ተጠናን ማለት ነው። ዲስ ኢዝ ኢት ኦኬ። ስለዚህ ነምበር ኦፍ ኤሌክትሮን ፓሲንግ ኤ ፓርቲኩላር ፖይንት እንዴት ካልኩሌት እናደርጋለን? ኤን ኢዝ ኢኳል ቱ አይ ኦቨር ኢ ኤ ቪ ይሆናል ማለት ነው። እንደዚህ አድርገን ካልኩሌት አድርገን እንጨርሳለን ማለት ነው። ለምሳሌ እዚህ ጋር ወርክድ ኤግዛምፕል እንመልከት። ኤ ካረንት ኦፍ 5 አምፔር ኢዝ ፍሎዊንግ ስሩ 2 ሚሊ ሜትር ዲያሜትር ዋየር ዘ ድሪፍት ስፒድ ኦፍ ኤሌክትሮንስ ኢን ዋየር ኢዝ 10 ሬይዝ ቱ ተመልከቱ። እዚህ ጋር ጊቨን ስናወጣ ኤ አይ ኢዝ ኢኳል ቱ 5 አምፔር ነው። ዲያሜትር ኢዝ ኢኳል ቱ 2 ሚሊ ሜትር ነው። ኤ ካረንት ኦፍ 5 አምፔር ኢዝ ፍሎዊንግ ስሩ 2 ሚሊ ሜትር ዲያሜትር ዋየር ዘ ድሪፍት ስፒድ ኦፍ ኤሌክትሮን ኢን ዋየር ኢዝ 10 ዘ ፓወር ኦፍ ድሪፍት ስፒድ ቪ ኢዝ ኢኳል ቱ 10 ዘ ፓወር ኦፍ -5 ሜትር ፐር ሰከንድ ነው ማለት ነው። ኤንድ ዘ ቻርጅ ኦን ኤሌክትሮን ኢዝ ቻርጅ ኢዝ ኢኳል ቱ ቻርጅ ኦን ኤሌክትሮን ስንት ነው? 1.6 ታይምስ 10 ሬይዝ ቱ -19 ኮሎምብ ነው። ካልኩሌት ዘ ነምበር ኦፍ ኤሌክትሮንስ ፓሲንግ ፖይንት ኢን ዋየር ኢን ሴኮንድ ነው የሚለው። በየሴኮንዱ የሚያልፈውን የካረንት መጠን ስንት ምንድነው ኤሌክትሮን መጠን ስንት ነው ብሎ ነው እየጠየቀናል። ስለዚህ ምንድነው የምናደርገው? እዚች ጋር ኤን ኢዝ ኢኳል ቱ አይ ኦቨር ኢ ኤ ቪ ነው የሚለው። ስለዚህ አይ ኤን ኢዝ ኢኳል ቱ አይ ስንት ነው? 5 ነው ኦቨር ኢ ኤ ቪ ኢዩ ስንት ነው? 1.6 ታይምስ 10 ሬይዝ ቱ -19 ታይምስ ኤ ስንት ነው? ፓይ አር ስኩዌር ነው። ፓይ አሯ ስንት ነች? ዲያሜትሯ 2 ሚሊ ሜትር ስለሆነ አሯን ስንት እናደርጋለን ማለት ነው? 0.2
0.001 ነው የሚሆነው። እንግዲህ ስኩዌር 1 ሚሊሜትር ኢኩል ይሆናል 1/1000 ሜትር አይደለም። ስለዚህ 1 ሚሊሜትር እንደዛ ስለሆነ እንደዛ አድርገን እናስቀምጣለን ማለት ነው። ወይም 1 ሜትር 1000 ሚሊሜትር ስለሆነ ማለት ነው። ስለዚህ 1 ሚሊሜትር = 0.001 ሜትር ስኬል ይሆናል ታይምስ ሌላ ምንድነው v ድሪፍት ስፒድ 10⁻⁵ ሜትር ፐር ሰከንድ ይሆናል ማለት ነው። እዚህ ጋር የተቀመጠ ስንት ነው? 9.947 which is 9.947 times 10⁻⁹ ኤሌክትሮንስ እናቸው ማለት ነው የሚያልፉት። this amount of electron pass a given point each second በየሰዓቱ የሚያልፍ ነው ማለት ነው። ኦኬ this is ግልጽ ከሆነላችሁ ምናልባት ድሪፍት ስፒድ የሚል ነገር ድሪፍት ስፒድ ይሄ ነገር ምንድነው? it is the speed of electrons that pass a given point ስፒድ ፓስ የሆነ ፖይንት ፓስ እያደረገ የሚያሳየው የኤሌክትሮን ፍጥነት ነው ማለት ነው። ኦኬ study of electric current in metallic conductor ኤሌክትሪክ ቻርጅ ምንድነው? እዚህ ጋር ተመልከቱ ይህችን ነገር። ኤሌክትሪክ ቻርጅ የምንለው ነገር ምንድነው? መጀመሪያ ኤሌክትሪክ ቻርጅ ሜታሊክ ኮንዳክተር ላይ ቅድም እንዳወራነው assume these are ኤሌክትሮንስ እነዚህ ኤሌክትሮኖች ናቸው። እነዚህ ኤሌክትሮኖች they are flowing out ፍሎ እያደረጉ ናቸው። እዚህ ጋር እዩ፣ እዚህ ጋር ብሎክድ ነው ተዘግቷል። እዚህ ጋር ምንም ኤሌክትሮን ወደዚህና ወደዚህ ማለፍ አይችልም። በዚህ ወይ ስዊች በዚህ መልኩ ሲሆን ምንድነው የምንለው? ኦፍ ነው የምንለው። ኦፍ እንደዚህ ሲሆን ደግሞ ኦን ነው የምንለው ማለት ነው። ስለዚህ አሁን ይሄኛው ኦን ሲሆን ኤሌክትሮን ከዚህ ወደዚህ ፍሎ ያደርጋሉ። በዚህ ኬዝ ፍሎ ያደርጋሉ ማለት አሁን እዚህ ጋር ዝግ ነው ይታቻል አይደለ? ጭራቱ ይሄ ዝግ ነው። the electrons cannot pass here so what happened here ኤሌክትሮን ፍሎ እየለም ማለት ነው እዚህ ኬዝ። ግን እቺ ባትኖር ምንድነው የሚሆነው? ኤሌክትሮን ፊክስድ አይደለም። እዚች አንድ ብለን የጠራናት ኤሌክትሮን after second you find her ስለዚህ በሰርኪዩቱ ዙሪያ እየዞረ ነው የሚሄደው ማለት ነው። ኦኬ ኤሌክትሪክ ኤነርጂ ፍሮም ኬሚካልስ ኤሌክትሪክ ኤነርጂ የሚለው ነገር እስቲ እንመልከት። ኦኬ ምንድነው ኤሌክትሪክ ፍሎ እንዲል የሚያደርገው ነገር ምንድነው? what is the source of electricity ኤሌክትሪሲቲ ከየት ነው የሚመጣው? where does electricity comes from ከየት ይመጣል? so ኤሌክትሪሲቲ የሚመጣው ወይም ኤሌክትሪክ ካረንት የሚመጣው from potential difference ነው። ፖቴንሻል ዲፈረንስ እንደዛ ስላችሁ ፖቴንሻል ዲፈረንስ ከየት የሚመጣ ምንድነው ቢትሉ it is a force that pushes the electron from the system አሁን በዋይር ውስጥ ያለውን ኤሌክትሮን ፑሽ የሚያደርግ ኃይል ፖቴንሻል ዲፈረንስ ብለን እንጠራለን። so the source of electricity is as we said earlier it is electrons ኤሌክትሮን ነው ማለት ነው ሶርሱ። ግን how these electrons move from place to place ወይም በአንድ ዋየር ላይ ከአንድ ፖይንት ወደ ሌላኛው ፖይንት እንዴት ነው የሚያደርጉት? by the pushing force of potential difference so this pushing force of potential difference is we call electromotive force ብለን እንጠራለን ማለት ነው። ኦኬ ኤሌክትሪክ ኤነርጂ ሁለት አይነት ሶርስ አለን፣ ኬሚካል ሶርስ እና ሂት ሶርስ የምንለው ነው። ሂት እና ኬሚካልስ they create energy for us ኤሌክትሪክ ኤነርጂን ክሬት ያደርጉልናል ማለት ነው። ባይዜ ኤሌክትሪክ ኤነርጂ ፍሮም ኬሚካልስ የሚለው ነገር ስንመለከት ፍሎ ኤሌክትሮን ካረንትን ዲቴክት የሚያደርገው ጋልቫኖስኮፕ የሚል ነገር እዚህ ጋር አለ። በኤክስፐሪመንት ላይ መመልከት ትችላላችሁ። ሲ ጋልቫኖስኮፕ ምን ያህል ካረንት ፍሎ እያደረገ ነው የሚለው ነገር ሊነግረን የሚችል ማሽን ነው ማለት ነው። ለምሳሌ እዚህ ጋር ጋልቫኖስኮፓችን ኤሌክትሮኑ ፍሎ እያደረገ እንደሆነና እያደረገ እንዳይደላ እያሳየን ነው ማለት ነው። እዚህ ጋር ሴል አለ። ይሄ ሴል it pushes the electron አሁን እዚህ ጋር ኮንቬንሽናል ካረንት ከዚህ ወደዚህ ነው ብለናል አይደለ? የኤሌክትሮኖቹ እንደዚህ ነው የሚመጡት፣ እንደዚህ መጥተው እዚህ ጋር ካረንት ይፈጥራሉ ማለት ነው። እዚህ ጋር ካረንት ይሄ ዲፍሌክሽን ካለ this deflection there ይሄ ዲፍሌክሽን ምን ያሳየናል ማለት ነው? there is passing electrons ኤሌክትሮኖች እያለፉ እንደሆነ ያሳየናል። ኤሌክትሮኖች እያለፉ ናቸው ብለን ስናስብ ደግሞ there is what electric current ብለን እየተናገርን ነው ማለት ነው። ለምሳሌ በአንድ ሶሉሽን ውስጥ እንደምታውቁት ከኬሚስትሪ ፖዚቲቭ እና ኔጌቲቭ አዮኖች ይኖራሉ።
ፖዚቲቭ እና ኔጌቲቭ አዮኖች ይኖራሉ። ዲስ ፖዚቲቭ ኤንድ ኔጌቲቭ አዮንስ አር ፍሎዊንግ ኢን ዘ ሲስተም። እነዚህ ፍሎ በሚያደርጉበት ጊዜ ላይ ምን ይፈጠራል ማለት ነው? ኤሌክትሪክ ካረንት ይፈጠራል። ለዛ ነው ኬሚካልስ አሁን አን ኤሌክትሮ ኬሚካል ሴል ኢዝ ዋን ዲቫይስ ዛት ሜክስ ካረንት ፍሎ አራውንድ ሰርኪት የሚለው ነገር ይሄ ነው ማለት ነው። ስለዚህ ኤሌክትሮኬሚካል ሴል የምንለው ነገር ውስጥ ስንት ነገሮች አሉ ብትሉ ኤሌክትሮላይት የምንለው ነገር አለ። ዚስ ኤሌክትሮላይት ምንድነው? ኤ ሶሉሽን ዛት ኮንዳክት ኤሌክትሪሲቲ ኤሌክትሮላይት የምንለው ነው ማለት ነው። ሶሉሽን ነው ይሄ ሶሉሽን ተመልከቱ እዚህ ጋር this is the solution this solution helps to conduct electricity በዚህ ውስጥ ኤሌክትሪሲቲ ከዚህ ወደዚህ ፍሎ እያደረጋል ማለት ነው። ይሁ ተመልከቱ እዚህ ጋር ዚንክ ፕሌት እና ካርበን ፕሌት ነው ያለው። እነዚህ ፕሌቶች አሉን። ስለዚህ ዩዚንግ ዲስ ኤሌክትሮላይት ምንም አይነት ዳይሬክት ኮንታክት ሳይኖራቸው ኤሌክትሮኖች ከዚህ ወጥተው ወደዚህ ይገባሉ፣ ከዚህ ወጥተው ወደዚህ ይዞራሉ ማለት ነው። አሁን ኮንቬንሽናል ካረንት ዳይሬክሽን ይሄ ነው ይለናል አይደል? ግን ካረንታችን በዚህ ወይ ነው ፍሎ እያደረጋ ያለው። እኛ ኮንቬንሽናል ካረንት ከፖዚቲቭ ወደ ኔጌቲቭ ነው የምንለው። here it is a conventional current direction but electron flow this way። እዩ እዚህ ጋር ዚንክ ምንድነው? ኤሌክትሮኖችን ወደዛ ሴንድ ያደርጋል፣ ከዛ ካርቦን አክሴፕት ያደርጋል፣ ዜን ሂር ሊቭ ያደርጋል ኤሌክትሮኖችን፣ ከዛ ይገባሉ፣ ሰርኩሌሽን ይፈጥራሉ። ዜን what happened it creates electric current ክሬት ያደርጋል ማለት እዚህ ጋር በልብ ካለ ያበራል የሚል ነገር ነው ያለው። ሶ ዚንክ አሁን እዚህ ጋር ዚንክ እና ኮፐር ተጠቅሞ ነው፣ እዚህ ጋር ደግሞ ካርቦን ፕሌት እና ዚንክ ተጠቅሞ ነው። ኢት ኢዝ ፖሲብል የትኛውንም ሜታል ምንድነው ሶሉሽን መጠቀም ይቻላል። እዚህ ጋር ሳልፈሪክ አሲድ ነው ያለው H2SO4፣ እዚህ ጋር ደግሞ ኮንሰንትሬትድ ሶሉሽን ኦፍ አሞኒየም ክሎራይድ ነው ያለው። ስለዚህ አዮኖችን ሪሊዝ ማድረግ የሚችለውን ሶሉሽን በመጠቀም we can create electric current. So the source of electricity is chemical reaction ነው። ኬሚካል ሪአክሽን ነው ማለት ኤሌክትሪሲቲ ፍሎ እንዲያደርግ እየረዳለው ኬሚካል ሪአክሽን ነው። ስለዚህ H2SO4 ፕላስ ዚንክ ነው ያለው እዚህ ጋር። ዚንክ እዚህ ጋር ዲዞልቭ ይሆንና ምን ይፈጥራል? H2O ፕላስ ዚንክ ሰልፌት ፕላስ ኤነርጂ ተፈጠረ ማለት ነው። እዚህ ጋር አዮንስ አሁን ዚንክ እዚህ ጋር for example ዚንክ ሰልፌት ዚንክ ምንድን ያደረገው እዚህ ጋር it lost electrons. These lost electrons are used to create mobile electrons in the solution የምንል ነገር ነው ማለት ነው ያለው። ኦኬ እሺ ሌላ ምንድነው? ኦኬ በአንድ ሶሉሽን ውስጥ እዚህ ጋር እንደምትመለከቱት ኤሌክትሮዶች አሉን። ተመልከቱ ኤሌክትሮዶች አሉን፣ ኮንዳክተርስ የምንላቸው አሉ፣ ኤሌክትሮላይት አለ፣ ኤሌክትሮሞቲቭ ፎርስ የምንለው ነገር አለ። ስለዚህ እነዚህ ነገሮች ምንድናቸው የምንለው ነገር እንመልከት። ኤሌክትሮድ የምንለው ነገር ምንድነው? ኤሌክትሮድ አክቹአሊ አይዘር ፖዚቲቭ ኦር ኔጌቲቭ ኤንድ ኦፍ ዘ ኤሌክትሮላይት ሶሉሽን ውስጥ ያሉ አይዘር ፖዚቲቭ ኦር ኔጌቲቭ ኤንድ ነው ማለት ነው። ኤሌክትሮድ ብለን የምንጠራው አኖድ እና ካቶድ የምንለው ማለት ነው። ካቶድ እና አኖድ የምንላቸው ነገሮች ምንድነው? አኖድ ፖዚቲቭ አዮኖችን አትራክት የሚያደርገውን አኖድ እንላለን፣ ኔጌቲቭ አዮኖችን አትራክት የሚያደርገውን ደግሞ ካቶድ እንላለን ማለት ነው። ስለዚህ እዚህ ጋር ስትመለከቱ ኔጌቲቭ አዮኖችን አትራክት የሚያደርገው ማን ነው? ፖዚቲቭ አዮኖችን አትራክት የሚያደርገው ማን ነው የሚለውን ነገር ስትመለከቱ ዘ አትራክት ካተድ አንዱን አነድ አንዱን ካተድ የሚለውን ስም መስጣት እንችላለን ማለት ነው። ሌላ ደግሞ ኮንዳክተርስ የምንላቸው ነገሮች ምንድነው? ኮንዳክት የሚያደርጉ ኤሌክትሪሲቲ ኮንዳክት የሚያደርጉ ነገሮች በሙሉ ኮንዳክተርስ በመባል ይታወቃሉ። አናዘር ኤሌክትሮሞቲቭ ፎርስ። አሁን ምንድነው ኤሌክትሮሞቲቭ ፎርስ የምንለው ነገር እናውራ። ኤሌክትሮሞቲቭ ፎርስ የምንለው ነገር ምንድነው? ኢዝ ኤ ሶርስ ኦፍ ኤነርጂ ካውዚንግ ካረንት ቱ ፍሎ ኢን አን ኤሌክትሪክ ሰርኪት። ሶርስ ኦፍ ኤነርጂ ኤሌክትሪክ ካረንትን በሰርኪት ውስጥ ፍሎ እንዲያደርግ የሚያደርግልን ነገር ምንድነው? ኤሌክትሮሞቲቭ ፎርስ እንላለን። ይሄንን በሌላ አጠራር ቮልቴጅ እንላለን። በሌላ አጠራር ደግሞ ፖቴንሻል ዲፈረንስ እንላለን ማለት ነው። ስለዚህ ሶስቱም ስም ለአንድ ሲስተም ነው ማለት ምን ለአንድ ኳንቲቲ ነው ማለት ምን የጠቀመው ኤሌክትሮሞቲቭ ፎርስ ቮልቴጅ ኦር ፖቴንሻል ዲፈረንስ እንላለን ማለት ነው። ሶ ዋት ኢዝ ድራይ ሴል ኤንድ ዋት ኢዝ ፖላራይዜሽን እሱን ነገር እንመልከት። ድራይ ሴል ያው እንደምታውቁት በባትሪ የምትጠቀሙት ነው። ምንድነው ባትሪ ቶርች ላይት አለቻ። ቶርች ላይት በባትሪ ውስጥ እንደዚህ አይነት ድንጋይ እንጠቀማለን። ይሄ ድንጋይ ምን ኮምፖኔንቶች አሉት የሚለው ነገር ስንመለከት ድንጋዩን አግኝቼ ባሳይ ጥሩ ነበረ፣ ግን እስቲ ዝም ብላችሁ ኢማጂን አድርጉ። ይችን ትመስላለች። ይሄ ጫፍ አለው፣ ይሄ እንዳለው ብራስ ካፕ አለው። ሌላ ካርቦን ሮድ አለው ውስጥ ላይ እንደዚህ ጥቁር ነገር ነው ካርቦን ሮድ የምንለው። ሌላ ደግሞ ፓወርድ የሆነ ካርቦን አለው በውስጡ ላይ እና ማግኔስ ዳይኦክሳይድ
አለው አሞኒየም ክሎራይድ ፔስት የሚፈጠር አሞኒየም ክሎራይድ ፔስት የሚፈጠር ነገር አለ። ስለዚህ ምንድነው ተመልከቱ እዚህ ጋር ይታያችኋል። ሲ ብራስ ከፕ ነው፣ ፒች ነው። እቺ ፒች ያው ሲል ለማድረግ የምታገለግል ነች፣ ከላይ የምትሸፈነው ነች ማለት ነው። ሌላ እቺ ካርቦን ነች። እቺ ደግሞ ፋይን ሚክስቸር ኦፍ ፓውደርድ ካርቦን ኤንድ ማንጋኔዝ ዳይኦክሳይድ እዚህ ውስጥ ጥቁሩ ማለት ነው የምታገኙት። ሶ ዲፖላራይዚንግ ኤጀንት ነው። ፖላራይዜሽኑን ዲፖላራይዝ የሚያደርግ ነገር ነው። ሳቹሬትድ ሶሉሽን ኦፍ አሞኒየም ክሎራይድ አሁን እዚህ ጋር በድንጋዩ ዙሪያ ላይ አሁን በተለይ ያረጀ ወይም ያለቀ ባትሪ ድንጋይ ስትሰብሩ የምታገኙት እዚህ ጋር ቢጫ አይነት ነገር የምታገኙት ምንድነው? ኤሌክትሮላይቱ ነው ማለት ነው። ፔስት እያለቀ ሲሄድ ምንድነው? ነጭ ነገር እናገኛለን። ይሄ ደግሞ ሃይድሮጂን ፔስት ብለን እንጠራለን ማለት ነው። ሶ ቶታሊ ይሄንን ይመስላል አንድ ድራይ ሴል። እነዚህ ኮምፖኔንቶች አሉት ማለት ነው። ኢትስ ኮምፕሊት ድራይ ሴል ብለን የምንጠራው ነው። ስለዚህ ፖላራይዜሽን ማለት ምን ማለት ነው? አሁን ዲፖላራይዝ ለማድረግ ነው የሚያገለግለው ብለን ካወራን ዲፖላራይዜሽኑ ታዲያ ምንድነው? ሶ ፖላራይዜሽን የምንለው ነገር ምንድነው? the formation of film of hydrogen gas on the positive plate of dry cell ነው የሚለው። ስለዚህ ፎርሜሽን ኦፍ ፊልም ኦፍ ሃይድሮጂን ጋስ። ስለዚህ ሃይድሮጂን ጋስ እዚህ አካባቢ በድራይ ሴሉ ዙሪያ ፖዚቲቭ ፕሌቱ አሁን ፖዚቲቭ ፕሌት ከነዚህ ሲ this is ኔጌቲቭ ኤክስ አውተር ሳይዱ ኔጌቲቭ ነው። ፖዚቲቭ ፕሌቱ እቺ ነች ማለት ነው። በሷ ላይ ምን እንዳይፈጠር ሃይድሮጂን ጋስ እንዳይፈጠር የሚከላከል ነገር ነው ማለት ነው። ሲ ሂር ዲፖላራይዚንግ ኤጀንት እዚች ጋር መጥቶ ወደዚህ እንዳይመጣ የሚያደርግ ነገር ዲፖላራይዝ ያደርጋል። ይሄ ፓውደሩ ማለት ወደዚህ እንዳይመጣ የሚያደርግ ነገር ነው። ምክንያቱም እዚህ ጋር ሳቹሬትድ ሶሉሽን ኦፍ አሞኒየም ክሎራይድ ስላለ ሃይድሮጂን ቀጥታ ወደዚህ እየመጣ ፖላራይዜሽን ሊፈጥር ስለሚችል ማለት። ስለዚህ ፖላራይዜሽን ፈጠረ ማለት ደግሞ we cannot find effective dry cell። ስለዚህ it is said to be depolarizing agent ብለን እንጠራለን ማለት ነው። ኦኬ ስለዚህ ሴሎቹ ሁለት አይነት ሴሎች አሉን አክቹአሊ ፕራይመሪ ሴል እና ሴኮንደሪ ሴል ብለን በዚህ እነዚህ ድራይ ሴሎች 1.5 ቮልት ነው የሚያመነጩት። ስለዚህ 2 3 4 ድራይ ሴሎችን ኮኔክት ብናደርግ ያው በ1.5 ካልኩሌት አድርገን 1.5 ቮልት ደምረን 1.5 እያልን ባሉ መጠን ደምረን ምን ያህል ቮልት ማመንጨት ይችላሉ የሚለው ነገር ማወቅ እንችላለን የሚል ነገር ነው። ሌላ እዚህ ውስጥ የሚፈጠረው ኬሚካል ሪአክሽን ነው ማለት ነው። ነገሩ ወደ ኤሌክትሪክ ምንድነው ኤሌክትሪሲቲ የሚቀየረው ማለት ነው። ኬሚካል ሪአክሽን ወደ ኤሌክትሪሲቲ ይቀየራል የሚል ነገር ነው ያለን ማለት ነው። አናዘር ምንድነው አንድ ሴል በጣም ስትሮንገር ከሆነ ሃይ አማውንት ኦፍ ኤሌክትሪክ ካረንትን ፕሮዱስ ሊያደርግ ይችላል ማለት ነው። ቢካውዝ ፖቴንሻል ዲፈረንስ ነው ካልን the amount potential difference ምንድነው? the amount of push off or ኤሌክትሮኖችን ፑሽ የማድረግ አቅሙ ስለሆነ ትልቅ ፖቴንሻል ዲፈረንስ ካለ ትልቅ ኤሌክትሪክ ካረንት ፍሎ ይኖረናል ማለት ነው። ስለዚህ ፖቴንሻል ዲፈረንስ የምንለው ነገር it is not a movable thing, just it is a power or it is the energy or it is what a force። እዚህ ጋር ኤሌክትሮሞቲቭ ፎርስ የሚለው ነገር ምንድነው? ኤሌክትሮንን ሙቭ የማድረግ አቅም ማለት ነው። ኤሌክትሮሞቲቭ ፎርስ ኤሌክትሮኖችን ሙቭ ለማድረግ የሚያገለግለን ፎርስ የሚል ነገር ነው ማለት ነው። ስለዚህ ዶንት ሚስ ዛት አሁን ቮልት እና ቮልቴጅ እና ካሬንት መካከል ያለውን ልዩነት በደንብ ማወቅ መቻል አለብን። ካሬንት ምንድነው? ኢት ኢዝ ዘ ፍሎ ኦፍ ቻርጅ ነው። ቮልቴጅ ምንድነው? ኢት ኢዝ ዘ ፎርስ ዛት ሜክ ዘ ካሬንት ፍሎ። ይሄን ባጭሩ ማለት ነው። ኦኬ ሴሎች እንግዲህ ድራይ ሴል ይሄንን ይመስላል። በአጠቃላይ we have two types of cell, primary and secondary cell የምንለው ነገር ነው። ፕራይመሪ ሴል የምንለው ነገር ምንድነው? it is the electrochemical cell that transform on primary cell ምንድነው? produces their voltage directly from what chemical reaction ከኬሚካል ኤነርጂ ስቶርድ ከሆነ ከኬሚካል ሪአክሽን የምናገኘውን ከኬሚካል ሪአክሽን የምናገኘውን ቀጥታ ዳይሬክትሊ የምናገኘው ኤነርጂ ማለት ነው። እሱን በመጠቀም ኤሌክትሮኖችን ፍሎ እንዲያደርጉ የሚያደርጉልን ወይንም ኤሌክትሪሲቲን የሚፈጥሩልን የሴል አይነቶች ፕራይመሪ ሴል እንላለን። ሴኮንደሪ ሴል ደግሞ ሴልስ which have first to be charged ቻርጅ አድርገን ሪዩዝ የምናደርጋቸው ናቸው። በተለይ አሁን የስልክ ባትሪ ራሱ ሴኮንደሪ ሴል ነው። ስልክ ባትሪ ሪዩዝ እያደረግን እንጠቀማለን። አንድ ዲስቻርጅ አድርጎ ከጨረሰ በኋላ ፖላራይዜሽን ዳይሬክሽን ሪቨርስ እናደርጋለን። ዳይሬክሽኑ ሪቨርስ አድርገን ምን እናደርጋለን? ቻርጅ ነው። መጀመሪያ ዲስቻርጅ ያደርጋል፣ ከዛ ሪቨርስ አድርገን ደግሞ ቻርጅ እናደርጋለን ማለት ነው። ዳይሬክሽኑ ሪቨርስ እያደረግን የምንጠቀመው አይነት
ሴል ከሆነ ደግሞ ሴኬንደሪ ሴል እንላለን። ሶ ባትሪ ድንጋይ ፕራይመሪ ሴል በመባል ይታወቃል። የሞባይል ባትሪ፣ የመኪና ባትሪ፣ እነዚህ ነገሮች ደግሞ ሴኬንደሪ ሴሎች ናቸው ማለት ነው። ኦኬ በመጨረሻ በሂት አማካኝነት እንዴት ነው የምናገኘው ኤሌክትሪሲቲን እንዴት እናገኛለን በሂት አማካኝነት የሚለውን ነገር እንመለከታለን። እስቲ ይህንን ነገር በሂት አማካኝነት የምናገኘው ምንድን ነው የሚለውን ነገር እንመልከት። ኤሌክትሪክ ኤነርጂ ፍሮም ሂት ኦር ቴርሞ ኤሌክትሪሲቲ የምንለው ማለት ቴርሞ ሚንስ ሂት ነው። ኤሌክትሪሲቲ ያው ኤሌክትሪሲቲ እንደሚታወቁት በሂት የሚፈጠር ኤሌክትሪሲቲ ነው ማለት ነው። ይሄ ነገር እንዴት ነው የሚፈጠረው? ኢፍ ቱ ዲፍረንት ሜታልስ አር ጆይንድ ሁለት ሜታሎች ላይክ ዚስ አንድ ሜታል ይሄ ነው፣ ይሄ አንድ ነው፣ ይሄኛው ሌላኛው ሜታል ነው ማለት ነው። በተለያየ ከለር ቢያደርግ ጥሩ ነበረ። ይሄ አንዱ ሜታል ይሄኛው ሌላ ሜታል ነው። እነዚህ ሁለቱ ጃንክሽን ከፈጠሩ በኋላ አንዱ ኤንድ ሆት ሌላኛው ኤንድ ደግሞ ኮልድ ከሆነ ምን ይፈጠራል ማለት ነው? ፍሎ ኦፍ ኤሌክትሮንስ ይፈጠራል ነው የሚለን። ፍሎ ኦፍ ኤሌክትሮን ይፈጠራል። ስለዚህ ከዚህ ወደዚህ ይሄዳል፣ ከዚህ ወደዚህ ይመጣል ማለት ነው። በተለይ እዚህ ጋር ግዴታ ምንድነው ሁለቱ ሜታሎች የተለያዩ ሜታሎች መሆን መቻል አለባቸው። ግን የትኛውን ኮምቢኔሽን መሆን ይችላል። ነገር ግን የተሻሉ ኮምቢኔሽኖች አሉ። ሜታል ቱ ሜታል ኮምቢኔሽን የተሻለ አለ። ግን የትኛውም ሁለት ሜታል ከተገናኙ ምን ሊፈጠር ይችላል ማለት ነው? ኤሌክትሪክ ካረንት ይፈጠራል። ስለዚህ ኤሌክትሪክ ካረንት የሚፈጠርበት ወይ ምንድነው? ኢፍ ቱ ዲፍረንት ሜታልስ አር ጆይንድ ኢን ኤ ሰርኪዩት ኤንድ ኢፍ ዋን ጃንክሽን ቢትዊን ሜታልስ ኢዝ ሆተር ዛን ዘ አዘር። ስለዚህ ምን ይፈጠራል? ቬሪ ስሞል ቮልቴጅ ኢዝ ጀነሬትድ። አንዱ ከሌላኛው ሆተር ከሆነ ምን ይፈጠራል? ቬሪ ስሞል። አሁን እዚህ ጋር ጀነሬትድ የሚሆነው ቮልቴጅ አክቹአሊ ከኬሚካል ሪአክሽን አንፃር በጣም ትንሽ ነው ማለት ነው። ስለዚህ ካረንት ፍሎ የሚያደርገው ኢን ሚሊ አምፔር ነው፣ በትንሹ ነው ማለት ነው። ሚሊ አምፔር። ሚሊ አምፔር ማለት የአንድ አምፔር 1000ኛ ማለት ነው። በዛች አማውንት ነው ማለት ነው። ስለዚህ ይሄን ነገር ሲቤክ ኢፌክት ብለን እንጠራለን። ሲቤክ ኢፌክት ብለን የምንጠራው ነገር ነው ማለት ነው። አክቹአሊ ይሄ ቶማስ ሲቤክ ይሄንን ነገር ያገኘ ነው የሰውዬ ስም ነው ሲቤክ ኢፌክት። ስለዚህ the circuit must be made from two different metals። ይሄንን ነገር በደንብ ማወቅ ይችላል። ከሁለት የተለያዩ ሜታሎች ነው ሰርኪቱ ፎርሜድ መሆን አለበት። ካልሆነ it may be difficult ሊከብደን ይችላል ማለት ነው። ሌላ ቴርሞካፕል ቴርሞሜትር ከሲቤክ ኢፌክት ምን ይነግረናል የሚለው ነገር እንመልከት። ቴርሞካፕል ቴርሞሜትር እዚህ ጋር ምንድነው የሚያደርገው? ሜጀር ለማድረግ አንድን ሲስቴም ሜጀር ለማድረግ አንዱን መጀመሪያ በምናውቀው ሬንጅ ውስጥ ያሉ ነገሮችን ኮኔክት እናደርጋለን። ለምሳሌ እዚህ ጋር አይስ ሜልቲንግ አይስን እና ቦይሊንግ ዋተር ነው እዚህ ጋር የተጠቀመው። ለምሳሌ እዚህ ጋር አለን ሲ ፎር ኤግዛምፕል እዚህ ጋር ሜልቲንግ አይስ አለ፣ ቦይሊንግ ዋተር አለ። ስለዚህ ይሄ ያው በእጅ ከጻፍኩት ይሄ ስለሚሻል ነው እዚህ ጋር ማሳያችሁ። ሲ ይሄ ቦይሊንግ ዋተር ነው በ100 ዲግሪ ሴልሺየስ ላይ ነው ያለው። ይሄ ደግሞ 0 ዲግሪ ሴልሺየስ ላይ ነው ያለው ማለት ሜልቲንግ አይስ። ስለዚህ በሁለቱ መካከል ያለው አክቹአሊ እቺ 3 ሚሊ አምፔር የሚለው ነገር ከዚህ ጋር ይመሳሰል። ሲታነቡ ምናልባት እንዳትወዛገቡ this is 10 ሚሊ አምፔር 10 ሚሊ አምፔር ነች። ስለዚህ ይሄ ሩም ቴምፕሬቸር ነው አይደለ? ከሩም ቴምፕሬቸር እና ሁለቱ ሆት እና ኮልድ ነው። እዚህም ሆት እና ኮልድ ነው የተገናኙት ማለት። ስለዚህ እኛ የምናውቀው ቦይሊንግ ፖይንቱ 100 ዲግሪ ሴልሺየስ ነው። እዚህ ጋር ደግሞ ሜልቲንግ ኦፍ አይስ 0 ዲግሪ ሴልሺየስ ላይ ነው ያለው። ስለዚህ በዚህ በሁለቱ መካከል ያለው ቴምፕሬቸር ዲፈረንስ እንት ነው 100 ዲግሪ ከ0 እስከ 100 ድረስ ስለሆነ ማለት ነው። ስለዚህ ይሄ ካረንትን ፈጠራ ነው የምንለው። it created a current so ሲቤክ ኢፌክት በመጠቀም እንዴት ሜጀር እናደርጋለን የሚል ነገር ነው። ወይም ቴምፕሬቸርን እንዴት ሜጀር እናደርጋለን የሚል ነገር ነው ማለት ነው። በዋናነት እዚህ ጋር ልናወራ የፈለግነው ቴርሞካፕል ቴርሞሜትር የሚለው ነገር ይሄ ነው የሚያወራው። ሶ እዚህ ጋር የተመልከቱ ከቦይሊንግ ፖይንት እና ከአይስ ጋር የተገናኘ ጃንክሽን ኦፍ ሜታል 10 ሚሊ አምፔር ክሬት ካደረገ 10 ሚሊ አምፔር ክሬት ካደረገ 1 ሚሊ አምፔር ኦፍ ወይም 1 ሚሊ አምፔር ምን ያህል ካረንትን ምንድነው ሶሪ ሲ ሂር ቦይሊንግ ፖይንት 100 ዲግሪ ሴልሺየስ ነው ያለን። ከ100 ዲግሪ ሴልሺየስ እስከ 0 ዲግሪ ሴልሺየስ ድረስ ያለው ሬንጁ 100 ዲግሪ ሴልሺየስ ነው። ሬንጅ ነው። ሶ ይሄ ሬንጅ በ100 ዲግሪ ሴልሺየስ ዲፍረንስ ባለው ሙቀትና ቅዝቃዜ መካከል 10 ሚሊ አምፔር ካረንት ነው ፍሎ ያደርገው ማለት ነው። ሶ እዚህ ጋር ያለው
ስንት ነው ማለት ነው? ሲ ሂር 3 ሚሊ አምፔር ካረንት ነው ፍሎ ያደረገው እዚህ ጋር ማለት ነው። 3 ሚሊ አምፔር ካረንት ፍሎ ያደረገው ሩም ቴምፕሬቸሩ ስንት ቢሆን ነው የሚል ነገር ነው እዚህ ጋር የምንመለከተው። ካረንት ፍሎ ዳይሬክሽን ሩም ቴምፕሬቸሩ ስንት ነው የሚለውን ነገር ለማወቅ መጀመሪያ እዚህ ጋር 100 ዲግሪ ስንት 10 ሚሊ አምፔር 10 ሚሊ አምፔር ካረንት ፍሎ አድርጓል። ስለዚህ 1 ሚሊ አምፔር ካረንት ስንት ነው የሚሆነው የሚለው ነገር አንዱ ስንት ይሆናል መቼ 100 100 ሲሆን የሚለው ነገር እዚህ ጋር ኤክስ ብናደርግ ክሮስ አድርገን ኤክስ ኢዝ ኢኳል ቱ 100 ሲባዛ 1 ኢዝ ኢኳል ቱ 10 ኤክስ ነው ማለት። ስለዚህ 100 ሲካፈል 10 ሲሆን 10 ዲግሪ ሴልሺየስ ነው ማለት ነው። 1 ሚሊ አምፔር 1 ሚሊ አምፔር ሪፕሬዘንትስ 1 ሚሊ አምፔር ኢዝ ፕሮፖርሽናል ቱ 10 ዲግሪ ሴልሺየስ። ዜርፎር እዚህ ጋር 3 ሚሊ አምፔር ስንት ይሰጠናል ማለት ነው? 30 ዲግሪ ይሰጠናል የሚለውን ነገር ነው ማለት ነው የምናስቀምጠው። this is the effect ኦኬ። በመቀጠል አሁን የምንመለከተው ከዚህ ፖርሽን የወጡ ኤክሰርሳይዞች ምንድናቸው፣ እንዴት እንሰራቸዋለን የሚለው ነገር እስቲ እንመልከት፣ ግልጽ ከሆነላችሁ ማለት ነው። እዚህ ጋር ሪቪው ኩዌስችን ይታያችሁ እንደሆነ ቻርጅ ፍሎ አሎንግ ዋየር አት ሬት ኦፍ 3 አምፔር ይላል። ቻርጅ ፍሎ ኩዌስችን ነምበር 1 ምንድነው የሚለው? ቻርጅ ፍሎ አሎንግ ዋየር አት ሬት ኦፍ 3 አምፔር I is equal to 3 ampere given እንግዲህ given I at rate of 3 ampere charge flow along wire at rate of 3 ampere. How many columns of charge will pass a given point in a circuit in 1 second 12 second 2 minutes ነው እዚህ ጋር አክቹአሊ ይሄን ነገር አንዳንድ ጊዜ ምርጫ መስሎን የሚሸወድበት ሁኔታማ ይኖራል። በተለይ ፈተና ውስጥ ሲሆን የኤክሰርሳይዝ ስለሆነ ብዙ ችግር የለም። ስለዚህ ጥንቃቄ እናደርጋለን። አሁን የተሰጠን ኤ ላይ ታይም 1 ሴኮንድ ተሰጥቶናል፣ ቢ ላይ ታይም 12 ሴኮንድ ተሰጥቶናል፣ ሲ ላይ 2 ሚኒትስ። ስለዚህ ይሄንን ወደ ሴኮንድ መቀየር አለብን። 2 ሲባዛ 60 ይኩላል 120 ሴኮንድ ተሰጥቶናል። እንደምናውቀው ኪው ኢዝ ኢኳል ቱ አይቲ ስለሆነ አይ 3 አምፔር ነው። ስለዚህ እዚህ ጋር ኪው ስንት ይሆናል? ኪው ኢዝ ኢኳል ቱ አይ 3 ታይምስ 1 which is equal to 3 ኮለምብ። እዚህ ጋር Q is equal to 3 times 12 is equal to 36 column. እዚህ ጋር ደግሞ Q is equal to 3 times 120 column ይሆናል ማለት ነው። ሁለተኛ ነምበር 2 a very sensitive ammeter records a current of 30 microampere. How long will it take before 6 microcoulomb of charge has flowed through it ይላል። አሁን current I is equal to 30 microampere ነው እና Q is equal to 6 microcoulomb. So what is T? Now we are asked. It says a very sensitive ammeter records the current of this. How long? how long የሚለው ነገር መቼስ ያው ሰዓት ስለሆነ ማለት ነው። ከዚህ ኢኩዌሽን Q is equal to IT ከሚለው ኢኩዌሽን T is equal to Q over I የሚለው ነገር አግኝተን Q ስንት ተሰጥቶናል? 6 microcoulomb over 30 microampere ወይም 6 over 30 እንላለን። ያው ማይክሮ ከማይክሮ ጋር ይጠፋል ማለት ነው። 6 ለ30 ኢኩዋል 0 ነጥብ እዚህ ጋር 0 አድርገን ስንት ሆናል? 2 ሴኮንድ ይሆናል ማለት ነው። ጥያቄ ቁጥር 3 in an experiment two copper plate a coin two what copper plate a coin a current of 100 mA is passed through a solution of copper sulfate በኮፐር ሰልፌት በኩል current pass እያደረገ ነው ማለት if 30 column of charge must pass before the coin has enough copper deposited on it እዚህ ጋር ባይዘው ኮፐር ኮይንን ምን ማለት ለማድረግ ነው? በኮፐር እንትን ለማሸፈን ነው ማለት ፕሌት ኮፐር ፕሌት በኮይኑ ላይ ኮፐር ፕሌት ለመፍጠር ነው የተፈለገው። ስለዚህ በዚህ ሰዓት 100 ሚሊ አምፔር ያለው ከረንት እያለፈ ነው ማለት ነው። ሶ የተፈለገው 30 ኮለምብ ኦፍ ቻርጅ ነው በኮይኑ ላይ ዲፖዚት መሆን ያለበት። ስለዚህ ምን ያህል ሰዓት ይፈልጋል ይሄ ነገር የሚለው ነገር እንዴት ነው የምናደርገው? Q is equal to 30 column እና I is equal to 100 ሚሊ አምፔር ነው። ስለዚህ what is I ነው T ነው T is equal to Q over I ይሆናል። ከዛ 30 over አይታይማ ቅርታ እሺ C Q is equal to 30 column I is equal to 100 ሚሊ አምፔር then T is equal to Q over I which is 30 over
100 times 10 raised to minus 3 ይሆናል ማለት ነው። which is equal to 30 ሲባዛ 10 raised to 3 over 100 ነው። ስለዚህ t is equal to 3100 እሺ ይሄ እቺን ሲያጠፋ 300 ሴኮንድ ይሆናል ማለት ነው። 300 ሴኮንድ ነው የሚያስፈልገው የሚል ነገር ነው። ስለዚህ እስከ 300 ሴኮንድ ድረስ ካሬንቱ ፍሎ ቢያደርግ የተፈለገው የሂል ቻርጅ በኮይኑ ላይ ዲፖዚት ይደረጋል ማለት ነው። ኦኬ ጥያቄ 4 ምንድነው ብለው a single electron has a charge of 1.6 times 10 raised to minus 19 coulomb. How many electrons must pass around the circuit of quotient 5 to achieve the 30 coulomb ነው የሚለው። ስለዚህ 1.6 times 10 raised to minus 19 coulomb of charge is held in one electron. So to achieve 30 coulomb of charge ስንት ኤሌክትሮን ያስፈልጋል ነው። ስንት ኤሌክትሮን ያስፈልጋል። ስለዚህ ይሄንን ምን ማድረግ ነው? አንድ ኤሌክትሮን ኢኩል ይሆናል 1.6 ሲባዛ 10 raised to minus 19 coulomb ነው። ከዛ 30 coulomb ኢኩል ይሆናል ስንት ኤሌክትሮን ነው የሚል ነገር ነው የምናስቀምጠው ማለት ነው። ስለዚህ ክሊክ ክሮስ ብናደርግ 30 ኤሌክትሮን is equal to x ኤሌክትሮን times 1.6 times 10 raised to minus 19 ነው። ከዛ አሁን x number of electron ነው የፈለግነው x is equal to number of electron 30 over 1.6 ሲባዛ 10 raised to minus 19 electrons ይሆናል ማለት ነው። So which is equal to 1.875 times 10 raised to 20 electrons ይሆናል ማለት ነው። ስለዚህ 30 ኮለም ኦፍ ቻርጅን ለመድረስ 1.875 10 raised to 20 electrons required. ቢ ላይ ምንድነው? for every 2 electrons ለእያንዳንዱ 2 electrons that arrives at a coin which is being plated one copper atom is deposited. እዚህ ጋር ተመልከቱ። ለእያንዳንዱ 2 ኤሌክትሮን ስንት ኮፐር አተም? አንድ ኮፐር አተም ዲፖዚትድ ይሆናል ነው የሚለው። so if the mass of copper atom is 1.1 times 10 raised to minus 25 kg, what's the total mass of copper which now plate the coin? እዚህ ጋር ተመልከቱ። ከዚህ ከነምበር ኦፍ ኤሌክትሮን ስንወስድ ቶታል ነምበር ኦፍ ኤሌክትሮን ስንት ነው ማለት ነው? ነምበር ኦፍ ኤሌክትሮን is equal to 1.875 times 10 raised to 20 ኤሌክትሮንስ ናቸው። ከዚህ የምንመለከተው ምንድነው? ከዚህ ይሄንን ለሁለት እናካፍላለን። we divide n over 2 is equal to 1.875 times 10 raised to 20 over 2. እሺ እዚህ ጋር ስንመለከት number of copper equal ይሆናል number of electrons over 2 ነው የሚሆነው which is equal to 0.9375 times 10 raised to 20 ይሆናል ማለት ነው። ሌላ ደግሞ mass of 1 copper atom equal ይሆናል 1 ነጥብ ስንት ነበረ? 1 ሲባዛ 10 raised to minus 25 kg ነው። ከዛ this number of copper atom ነው። ስለዚህ ቶታል mass of copper atom equal ይሆናል 1.1 ሲባዛ 10 raised to minus 25 times number of copper atoms 0.9375 times 10 raised to 20 ይሆናል ማለት ነው። ሲደመር ስንት ይሰጠናል? ሲባዛ ስንት ይሰጠናል? 1.03 times 10 raised to minus 5 kg ይሆናል። Question number 5 says what name do we give to unit ampere second? ማንም እንሰጥ ይመስላችኋል? አምፐር ሰከንድ ያ ማለት I times t የሚለው ነው ማለት ነው። አምፐር in for current and second for time which is equal to coulomb ምንድነው? ቻርጅ ነው አይደለ? so it is measured by coulomb። ስለዚህ አምፐር second is equal to 1 ampere second is equal to 1 coulomb ነው ማለት ነው። ጥያቄ ቁጥር 6 you have two batteries ይላል። ጥያቄ ቁጥር 6 you have two batteries a large one and a tiny one each consisting of a single dry cell። ትልቁም ትንሹም single dry cell ነው የሚይዘው። in terms of their performance what would you expect to be the same for two batteries and
what would you expect to be different about them ይላል። እዚህ ጋር ተመልከቱ። ይሄ የኮንሰፕት ጥያቄ ነው። በፐርፎርማንሳቸው in terms of their performance what would you expect to be the same? What would you expect? Actually your expectation must be scientific. expect ስታደርጉ scientific የሆነ expectation መስጠት ያለብኝ ማለት ነው። ዝም ብለን ገስ አይደለም። እና what would you expect to be different about them? ስለ ፐርፎርማንሳቸው ሲታስቡ ማለት ነው። ስለዚህ ድራይ ሴል ከሆነ ስትራክቸር የድራይ ሴል ስትራክቸር ባለፈው እንደተመለከትነው ኦር በዚህ ዩኒት እንደተመለከትነው ተመልከቱ። ድራይ ሴል ያለው ስትራክቸር ይሄ ነው እንግዲህ የድራይ ሴል። ስለዚህ ትልቅም ሆነ ትንሽ ድራይ ሴሉን ዲስአሰምብል ወይም ቢትሰብሩት የምታገኙት ነገር ተመሳሳይ ነው ማለት ነው። አሁን ትንሽዬ የባትሪ ድራይ ሴል እና ትልቁ የባትሪ ድንጋይ ድራይ ሴል ብትመለከቱ ያው አይታችኋል ብዬ አስባለሁ። ሁለቱም ተመሳሳይ ነገር ነው ያላቸው፣ ሳይዝ ብቻ ነው ማለት ነው። ሌላ ደግሞ the amount of potential difference also the same 1.5 ቮልት ነው ያለው ለሁለቱም ማለት ነው። ስለዚህ except their size all things they have the same ነው ያው። ስለዚህ አሁን እናንተ የምትሰጡን ገስንግ እናንተ ኤክስፔክቴሽናችሁን ሲጡ፣ ከዛ ውጪ ግን ያላቸው ተመሳሳይ የሚያደርጋቸው ነገር ምንድነው? ሁለቱንም ትልቁን ድራይ ሴል እና ትንሹን ድራይ ሴል ተመሳሳይ የሚያደርጋቸው ነገር በውስጣቸው ያለው ፖቴንሻል ዲፈረንስ ስትራክቸር ካርቦን ብራስ ምንድን አሞኒየም ክሎራይድ ሃይድሮጂን ፔስት የምንላቸው ነገሮች አፍተር ድራይ ሴሉ ካረጀ በኋላ የሚመጡበት ባህሪያት እና እያንዳንዱ ነገሮች ምንድነው የፖላራይዜሽን ፓርቲክል እና ዲፖላራይዜሽን ፓርቲክሎች እነዚያ ነገሮች ሙሉ ዘሴም ናቸው። ከዛ ሳይዛቸው ግን ዲፈረንት ይሆናል። ሌሎች ነገሮችም ሊኖሩ ይችላሉ። እነዛ ነገሮች እስቲ ገስ yourself። ኦኬ ሰባተኛ what's the difference between primary cell and secondary cell? እስቲ ማን ምን ነገር የፕራይመሪ ሴል እና ሴኮንደሪ ሴል። ፕራይመሪ ሴል የምንለው ምንድነው? ሴኮንደሪ ሴል የምንለውስ ምንድነው? ፕራይመሪ ሴል ሴኮንደሪ ሴል። ሶ ፕራይመሪ ሴል ምንድነው? ዳይሬክት ኬሚካል ሪአክሽኑ በራሱ ውስጥ እየተካሄደ የምናገኘው የፖቴንሻል ዲፈረንስን የምናገኝበት ሴል ነው ፕራይመሪ ሴል የምንለው። ስለዚህ ይሄ ፕራይመሪ ሴል የምንለው ሴል ዩዝ ኤንድ ስሮ ነው በብዛት ተጠቅመን መጣ ነው። ለምሳሌ ይሄ ባትሪ ድንጋይ የምንለው አይነት ሴል ዩዝ ኤንድ ስሮ አርገን የምንለው ፕራይመሪ ሴል። ስለዚህ ኬሚካል ሪአክሽን በሲስተም ውስጥ ያለው ፕራይመሪ ሴል የምንለው ምንድነው? ቀጥታ ኬሚካል ኤሌክትሮኬሚካል ሴሉ ቀጥታ ኬሚካል ኤነርጂውን ቀጥታ ወደ ኤሌክትሪካል ኤነርጂ ትራንስፎርም የሚያደርግልን ሴል ነው ማለት ነው። ሴኮንደሪ ሴል የምንለው ደግሞ ቻርጅ አፕ እያደረግን የምንጠቀም ነው ማለት ነው። ይሄ ድራይ ሴል ነው። የዚህ ጉድ ኤግዛምፕል ድራይ ሴል ነው። የዚህኛው ደግሞ ሞባይል ባትሪ ካር ባትሪ እነዚህ ነገሮች ሪቻርጅ እያደረግን የምንጠቀማቸው የሴሎች አይነት ናቸው ማለት ነው። ፕራይመሪ እንትና ጥያቄ ምንድነው የሚለው what temperature does a thermocouple in figure 3.15 indicate for air liquid ና ሊኩድ ቢና ሊኩድ ሲ ነው የሚለው። መጀመሪያ ዲፈረንሱን እንመልከት። በቦይሊንግ እና ቼንጅ ኢን ቲ ኢዝ ኢኳል ቱ 100 ዲግሪ ሴልሺየስ ነው በቦይሊንግ እና በአይስ መካከል ያለው ማለት ነው 100 ዲግሪ ሴልሺየስ ነው። ሌላ ደግሞ ከረንት ፍሎ ከረንት ስንት ነው? 20 ሚሊ አምፔር ነው ማለት ነው። 20 ሚሊ it find change in T is equal to 100 degree Celsius. Increase in current is equal to 20 ሚሊ አምፔር ነው ማለት ነው። ኦኬ ኤ ላይ ያለው አየር ነው የምለው። ስለዚህ ኤር እዚህ ጋር ያለን ሜልቲንግ አይስ ነው። እንግዲህ ሜልቲንግ አይስ ነው። ከዚህ ከቦይሊንግ እና ሜልቲንግ አይስ መካከል ነው የነበረው። አሁን ኤር እና ሜልቲንግ አይስ ስለሆነ ኤር ኤንድ ሜልቲንግ አይስ ያለው ነገር እንመልከት። 6 ሚሊ አምፔር ነው እዚህ ጋር ፕሮዲዩስ ያደርገልን። 6 ሚሊ አምፔር ኢኩል ይሆናል ስንት ይሆናል? ኤክስ መቼ 20 ሚሊ አምፔር ኢኩል ይሆናል 100 በሚለው ነው የምንሰራው ማለት ነው። ኦኬ ከዛ which implies ይሄንን ክሮስ ስናደርግ 6 ሚሊ አምፔር ታይምስ 100 ዲግሪ ሴልሺየስ ኢኩል ይሆናል 20 ሚሊ አምፔር ታይምስ ኤክስ ይሆናል ማለት ነው። ኦቨር 20 ሚሊ አምፔር ኦቨር 20 ሚሊ አምፔር ስናደርግ ኤክስ ኢኩል ይሆናል ሚሊ አምፔር በሚሊ አምፔር ይጠፋል 0 በዚህ 0 ይጠፋል 6 ሲባዛ 10 60 ሲካፈል 2 30 ዲግሪ ሴልሺየስ ነው ማለት ነው። ዲግሪ ሴልሺየስ ይችላል ኤ ማለት ነው። ሌላ ቢ ላይ ያለው ደግሞ ምንድነው የምለው ሊኩድ ነው። ስለዚህ ሊኩድ ቢ
ስንት ነው? 22 ሚሊ አምፔር ነው ሜጀር ያደረገችው። 22 ሚሊ አምፔር ኢኩሎናል ስንት ነው? መቼ 20 ሚሊ አምፔር ኢኩሎናል 100 ዲግሪ ሴልሺየስ ሲሆን የሚል ነገር ነው። አሁንም ክሪክሮስ ስናደርግ የምናገኘው ነገር ምንድነው? 2200 ሚሊ አምፔር ዲግሪ ሴልሺየስ ኢኩል ይሆናል 20 ሲባዛ ኤክስ 20 ሚሊ አምፔር ኤክስ ይሆናል ኦቨር 20 ሚሊ አምፔር ኦቨር 20 ሚሊ አምፔር ይሆናል። ከዛ ኤክስ ኢኩል ይሆናል ሚሊ አምፔር በሚሊ አምፔር ይጠፋል፣ 0 በ0 ይጠፋል። ኦኬ 22 ለ2 11 ነው ሲባዛ ያው 0 እዚህ ጋር አለ። ስለዚህ 110 ዲግሪ ሴልሺየስ ነው ማለት ነው። ሲ ላይ ያለው ደግሞ ሊኩድ ሲ 2 ሚሊ አምፔር ነው። ምንድነው? ካረንት ፍሎ 2 ሚሊ አምፔር ነው። ሲንት ይይዝልናል? ካረንት ፍሎ 2 ሚሊ አምፔር ሲንት ይይዝልናል? ይሄን 20 ሚሊ አምፔር ኢኩሎናል 100 ዲግሪ ሴልሺየስ የሚል ነገር ነው ያለው። ክሪክሮስ አድርጎ አሁንም 2 ሲባዛ 2 ሚሊ አምፔር ሲባዛ 100 ዲግሪ ሴልሺየስ ኢኩል ይሆናል 20 ሚሊ አምፔር ኤክስ ይሆናል ኦቨር 20 ሚሊ አምፔር ኦቨር 20 ሚሊ አምፔር ይሆናል ማለት ነው። ከዛ ሲናጠፋ ኤክስ ኢኩል ይሆናል ሚሊ አምፔር በሚሊ አምፔር ይጠፋል፣ 0 ከዚች ከአንዱ 0 ጋር ይጠፋል፣ 2 1 ይሆናል። ስለዚህ ስንት ይሆናል? 10 ዲግሪ ሴልሺየስ ይሆናል ማለት ነው። 10 ዲግሪ ሴልሺየስ ይሆናል የሚል ነገር ነው ማለት ነው ያለን። ኦኬ በሌላ ወይ ደግሞ ይሄንን ስንሰራ ምን አድርገን መስራት እንችላለን መሰላችሁ? ኢንክሪዝ ማለት ቴምፕሬቸር ፔር ካረንት የሚለው ነገር መስራት እንችላለን። መጀመሪያው ላይ ቴምፕሬቸር ፔር ካረንት ስንት ነው? ካረንት ፍሎ ቴምፕሬቸር ኢንክሪዝ 100 ዲግሪ ሴልሺየስ ኦቨር ካረንት ፍሎ 20 ሚሊ አምፔር ነው። ሶ which is equal to ስንት ይሆናል ማለት ነው? 10 ለ2 ስናካፍል 5 ዲግሪ ሴልሺየስ ፔር ሚሊ አምፔር ይሆናል። ስለዚህ አንድ ቴምፕሬቸር ፔር ሚሊ አምፔር 5 ዲግሪ ሴልሺየስ ነው ማለት ነው። ስለዚህ እያንዳንዱን በዚህ ካልኩሌት ማድረግ ይቻላል። እያንዳንዱን በዚህ ካልኩሌት ማድረግ ይቻላል በሌላ ወይ ማለት ነው። አሁን እዚህ ጋር ተመልከቱ 22 ሚሊ አምፔር ከሆነ 1 ሚሊ አምፔር 5 ዲግሪ ነው። 1 ሚሊ አምፔር 5 ዲግሪ ሴልሺየስ ነው የሚሰጠን። ስለዚህ ኤ ላይ ላለው 22 ሲባዛ 5 እንላለን። ስንት ነው? 110 ዲግሪ ሴልሺየስ ይሆናል ማለት ነው። ቢ ላይ ላለው ደግሞ ሊኩድ ቢ ስንት ነው? ሊኩድ ቢ ይቅርታ ኤር ነው። ይሄ ሊኩድ ቢ ነው። እሺ ፎር ኤ ይሄን ነገር እንዴት እንመለከታለን? 22 ፎር ኤ ምንድን ነው የምለው? ኤር አይደለ? ኤር የቱ ጋር ነው ያለው? እዚህ ጋር 6 ሚሊ አምፔር ነው። ስለዚህ 6 ሲባዛ 5 እናደርጋለን። 5 ዲግሪ ሴልሺየስ ፔር ሚሊ አምፔር ስለሆነ 6 ሚሊ አምፔር በ5 ስናደርግ which is equal to 30 ዲግሪ ሴልሺየስ ነው የሚሰጠን። ቢ ጋር ስንመጣ ደግሞ ቢ ሊኩድ ቢ ነው የሚለው። ሊኩድ ቢ ደግሞ 22 ሚሊ አምፔር ነው። 22 ሲባዛ 5 እንላለን 110 ዲግሪ ነው የሚሆነው። ሲ ላይ ስንመጣ ሊኩድ ሲ 2 ሚሊ አምፔር ነው። 2 ሲባዛ 5 ኢኩል ይሆናል 10 ዲግሪ ሴልሺየስ ነው። ስለዚህ አሁን ይሄ ዩኒቱን እንደሚሰጠን ቼክ ለማድረግ 2 ሚሊ አምፔር ታይምስ 5 ዲግሪ ሴልሺየስ ፔር ሚሊ አምፔር ቢትሉ ሚሊ አምፔር በሚሊ አምፔር ሲጠፋ 2 ሲባዛ 5 10 ዲግሪ ሴልሺየስ ይሆናል ማለት ነው። ለሁሉም ይሰራል ይሄ ነገር። በጣም ነው የማመሰግነው ስለተከታተላችሁኝ። ለተጨማሪ ጥያቄዎችና ኮሜንቶቻችሁ ያው ኮሜንት ቦክስ ባትጠቀሙ ኮሜንት ማድረጋችሁን አትርሱ። ምናልባት በአስተማማሪ ኮሜንት መስጠት የምትፈልጉ ልጆችን ቀጥታ በኮሜንት ቦክስ ገብታችሁ ኮሜንት መስጠት የሚችሉ መሆኑን ሳሳውቅ ቻናሌን ከወደዳችሁ ላይክ አድርጉ፣ ለሌሎችም ሼር አድርጉ፣ እንግዶች ደግሞ ሳብስክራይብ አድርጉ። ስለተከታተላችሁኝ በጣም ነው የማመሰግነው። ባይ